ጠባቂው ሁልጊዜም ከቢሮዬ ስመለስ ጎፋ ካምፔን አለ ፍንዳል ቆይዋለሁ አንዳሽ ጥበቃ ላይ ነው የተንጨባረረ ጺሙን ፎከት ፎከት ያደረገ አንገቱን አንዴ ወዲህ አንዴ ወዲያ ያመላለሰ ተስፋውን መጫውን ይተባበቃል ያለመታከት ያለፉትን 25 አመታት እንዲሆነ ይኖረው በጥበቃ ነጋ ነጋ ብሎ ጧት ይመጣል ጀንበሩ አስተዘቀዝቅ ነገውን ተስፋ በማድረግ ምናልባትም ልቡን ዘውትቶ ወደ ማደሪያው ይሄዳል ከአደፈው ልብሱና ቦጉ ካልተስተካከለው ጺምና ጸጉር በስተቀር ተስፋ ቢስነት አይታይበትም መቼነቱን በማያውቀው በርግጠኝነት ይተበቃል ህይወትና ዓለም እስከቀጠሉ ድረስ ይተበቃል ከመጠበቅም የሚያቆመው አንዳች ኃይል ያለ አይመስልም ነገሩ እንዴ ነው አሉ የሚወዳት ፍቅሩ እሷም የምትወደው አሁን ከሚቆምበት ቦታ ላይ ነው የመምጣት ተስፋውን አስይዘው እንዴትነቱ በማይታወቅ ሁኔታ ከሀገር ተወጣለች ጥልቅ ጉዳዩን የሚያቆ ሊኖር ይችላል መጣለው ብላ የተለየችው ፍቅሩ መምጣት አልቻለችም እሱ ግን ሙሉ ሰዓቱን እሷን ለመጠበቀው አለው እሷንም ስለመጠበቅ ሁሉ ነገር ተታው የሄደችበት ቦታ ላይ ሆኖ የመምጣቷን ተስፋ እንደሰነቀ 25 አመታት ነጎዱ እሱ ግን ዛሬም ከመጠበቅ አልሰነፈም ምሽት ወደ ቤቱ ገብቶ ለጥበቃ ማለዳውን ይጠብቃል አስገራሚ ጽናት አስገራሚ ተስፋ ይህ በዚህ በጉፋ መስመር በየለቱ የምናየው ተጨባጭ አቀ ነው ከለታት ባንዱ ቀን የሚጠብቃት ተስፋው ነገሩን ሰምታ ካለችበት ከሩቅ አገር መጣቻሉ እሷን ተስፋ አድርጎ ከሚጠብቅበት ከዚያው ስፍራ ወዲህ ወዲያም ባይኖቹ ያማተር ይጠብቃል ተስፋው ተጠጋቹ በስሙ ጠርታ እገሊት ነኝ አለቹ ከመጤፍም አልቆጠራትም አሁንም ያማተር ይጠብቃል ያነባሽ ተጠቅታ አቀፈቹ ምንም ስሜት አልሰጠውም እጇን አስለቅቆ መጫዋን ተስፋውን ይጠብቃል ተስፋው ፍጻሜ የለሽ ነውና ያሳዝናል የነን ሰው ባየሁት ቁጥር በብዙ ዝንጉ ይሆንኩበት ጠባቂነቴ ውል ይልብኛል ራሴንም ላፍታ ምን አይነት ጠባቂ ነኝ ብዬ ሞግታለሁ በህይወት ውስጥ ከምንማረው ነገር አንዱ መጠበቅና ተስፋ ማድረግን ይመስለኛል ሁልጊዜም ጠባቂዎች ሁልጊዜም ተስፈኞች ነን አንዳንድ ጊዜ እንደውም በባዶ ሁሉ ተስፋ እናደርጋለን እንዲያው ዝም ብለን ነገ ከዛሬ ይልቅ እንዲሻል ተስፋ እናደርጋለን በመም ጊዜ ጤናን ተስፋ እናደርጋለን በረሃብ ጊዜ ጥጋብን በጭንቅ ጊዜ መጽናናትን ለሰው ልጆች ተስፋ አንዱ የመኖሪያ ስንቅ ነውና እነኚህን ሁሉ የማይጨበጡ ዝናብ አልባ ደመናዎች ሊሆኑ ይችላሉ በዚህ ሁሉ ውስጥ ግን እኛ ክርስቲያኖች አንድ የማያሳፍር ተስፋ አለን በምድር ላይ እርግጠኛ ከሆንበት ምንም ነገር ይልቅ እርግጠኛ ይሆንበት ወይም ልንሆንበት የሚገባ አንድ ተስፋ አለን መጽሐፍ ሁላችን ወደዚህ አንድ ተስፋ እንደተጠራን ይመሰክራል የተስፋችን ውዱ ድምድማት የጌታችን የኢየሱስ ክርስቶስ ዳግመኛ መምጣት ነው መቼነቱን በማናቀው የምንናፍቀው ተስፋችን ይመጣል ልባችን የቱንም ያህል በናፍቆት ቢዝል በመለኮት በተወሰነው ቀን ጌታችን ይመጣል እሱን ከመጠበቅ ልቡን ያናጠበው ወዮለት ልክ ከላይ እንዳየነው ጠባቂ ጥበቃችንን ጊዜ ሊገታው አይገባም ይህ ጥበቃችን እንዲያውም ባዶ ማማተር አይደለም በክብርና በኃይል ተነስተው ያረገው ጌታችን አይን ሁሉ ደግሞ ያየው ከብዙ ክብርና አጀብ ጋር ይመለሳል ይህንን ዘንግቶ ክርስቲያን መሆን አይቻለም አዶቲ